የተወደዳችሁ በበላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ የወጡ ወደ አዲስ አጫጭን መረጃዎችን የምትሰም ይሆናል ከከባዱ ከዩክሬን ከተሞች የጎርፍ መጥለቅለቅ በኋላም የባክሙቱ ውጊያ ተፋፍሞ ቀጥሏዋል የዩክሬን ምድር ኃይሎች አዛ ጄኔራል ኦሌክስ ሳንደርስ የዩክሬን ኃይሎች በባክሙት ወደፊት ግስጋሴ ላይ መሆናቸውን ገልጸዋል አንድ የአሜሪካ ባለሥልጣን እንዳስታወቁት ዩክሬን በአሜሪካ ድጋፍ የታጠቀችው ኤምአርኤፒ መሳሪያ የታጠቁ ተሽከርካሪዎችን ጨምሮ በርካታ ከባባድ መሳሪያዎች ሰሞኑን በሩሲያ ጥቃት ወድመዋል ምዕራባውያን ወደ ዩክሬን የሚጎርፈው የጦር መሳሪያ እንደሚቀጥል ገልጸዋል የአሜሪካና ብሪታንያ መሪዎች ባደረጉት ስብሰባ ላይ ለዩክሬን የሚቀርበው የጦር መሳሪያ እንደሚቀጥል ተስማምተዋል የሩሲያ የአየር መከላከያ በቤልጎር ክልል ላይ ጥቃት ሊሰነዝሩ የነበሩ የዩክሬን ድሮኖችን ማውደሙን የከተማ አስተዳዳሪ አስታውቀዋል ዜሌንስኪ እንደገለጹት ሩሲያውያን በጎርፍ በተጥለቀለቁ አካባቢዎች ሳይቀር ጥቃት እየሰነዘሩ ይገኛል የዩክሬን የውስጥ ጉዳይ ሚኒስትር እንደዘገበው ግድቡ ከፈረሰ በኋላ 120 ጻናትን ጨምሮ ቢያንስ 2330 ሰዎች በጎርፍ ከተጥለቀለቁ አካባቢዎች ተፈናቅለዋል ዜሌንስኪ በሰጡት መግለጫ ሁሉም የመንግስትና የአካባቢ ባለስልጣናት በተቻለ መጠን ብዙ ሰዎችን ለማዳን ያለ ማቋረጥ እየሰሩ እንዳሉ ገልጸዋል ይሁን እንጂ የሩሲያ ጦር የሚፈጽመው ጥቃት ህብረሰቡ አካባቢውን ለቆ እንዲወጣ እንቅፋት ሆኗል ሲሉ ባለስልጣናት ገልጸዋል በግድቡ ጎርፍ የተነሳ በአካባቢው የነበሩ ፈንጂዎችን እንዳፈናቅለቀ መስቀል የጦር መሳሪያ ማዕከል ፕሮግራም ኃላፊ ለሴንን ተናግረዋል በውሃ ጎርፉ በተለቀለቀ አካባቢ በውሃ በመሬት ውስጥ ከመሬት በታች የተቀበሩ ፈንጂዎች ቦታቸውን ቀይረዋል ብለዋል የዩክሬን ዛፓር የኒክሌር ኃይል ማመንጫ የካኮፍካ ግድብ መደርመስም ተከትሎ አሁንም አደጋ ተደቅኖበታል ተብሎዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ የዩክሬን ከተሞች በሚሳይል መመታታቸውን ቀጥለዋል የዩክሬን ማዕከላዊ ከተማ ኡማን ሐሙስ በሚሳይል ጥቃት እንደተመታች የቼርካሲ ክልላዊ ወታደር አስራር ኃላፊ ኢሆር ታቡሬስ ገልጸዋለም በኢንዱስትሪ ተቋማት ላይ ያነጣ ጥቃት እንደነበር ተገልጿል የአካባቢው አስራር በጥቃቱ ምክንያት እሳት ፈነዳ ብለዋል ስምንት ሰዎች መኩሰላቸውንና ሁለቱ ከባድ ጉዳት እንደደረሰባቸው ባለስልጣኑ የቅድመ መረጃን ጠቅሰው ገልጸዋለም በተመሳሳይ መረጃ ሁለት ከፍተኛ የአሜሪካ ባለስልጣናት ለሴንን እንደተናገሩት የዩክሬን ኃይሎች ከቅርብ ቀናት ወዲህ በአገሪቱ ምስራቃዊ ክፍል የሩሲያ መስመሮችን ለመስበር በሚያደርጉት የመጀመሪያ ሙከራ ከጠበቁት የበለጠ መከላከል ገጥሟቸዋል በዚህም የዩክሬን ከባድ መሳሪያዎችና ወታደሮች ከባድ ጉዳት ደርሶባቸዋል አንድ የአሜሪካ ባለስልጣን እንዳስታውቁት ዩክሬን በአሜሪካ ድጋፍ የታጠቀችው ኤምአርኤፒ መሳሪያ የታጠቁ ተሽከርካሪዎችን ጨምሮ በርካታ ከባባድ መሳሪያዎች ወድመዋል አክለውም ኪሳራው ከፍተኛ እንደሆነ ገልጸዋል በሌላ በኩል ከጎርፍ መጥለቅለቁ በኋላ የባክሙት ውጊያ ተፋፍሞ ቀጥሏዋል ሁለቱም ተፋላሚ ወገኖች ድል ማግኘታቸውን እየገለጹ ይገኛል የዩክሬን ወታዶች ወደፊት እየገሰገሱ መሆናቸውን እና በምስራቅ ዩክሬን ባክሙት አካባቢ ቦታዎችን መቆጣጠራቸውን እንደቀጥሉ ሐሙስ የዩክሬን ባለሥልጣናት ገልጸዋል የዩክሬን ምድር ኃይሎች አዛ ጀኔራል ኦሌክሳንደር ስርስኪ በአንድ ቴሌግራም ፖስት ላይ የመከላከያው ተግባር ቀጥለዋል ብለዋል ጠላት ኃይላችንን ለማስቆም እየሞከረ ነው ነገር ግን እየተደበደበ ነው ብለዋል የምድር ኃይሎች አዛ ጀኔራል አሌክሳንደር ስርስኪ የ የአየር ጥቃት ክፍል ኃይል አንድን የሩሲያ ታንክ ሲያወድም የሚያሳይ ቪዲዮ አካፍለዋል በትናንትና ሁለት በተመሳሳይ የዩክሬን ምክትል የመከላከያ ሚኒስትር የሆኑት ታና ማሊያር የዩክሬን ኃይሎች በባክ ዙሪያ ወደፊት ግስጋሴ ላይ መሆናቸውን ተናግረው እንደነበር ይታወሳል ምክትል የመከላከያ ሚኒስትሯ በቀጥለው ውጊያ የሩሲያ ኃይሎች ከባድ ኪሳራ እየደረሰባቸው እና ውጊያው እጅግ ከባድ ሆኖ መቀጠሉን ገልጸዋል ሩሲያ ባክሙትን በቅርቡ በዋግነር ኃይሎች በቁጥጥር ስር እንዳደረገች ይታወቃል ሆኖም ግን ዋግነር አካባቢውን ለሩሲያ ኃይሎች በማስረከብ ካምፕ ገብተዋል በአሁኑ ሰዓት ከዩክሬን ኃይሎች ጋር ለባክሙት የሚዋጉት የሩሲያ መደበኛ ወታደሮች ብቻ እንደሆኑ ተገልጸዋል የባክሙት ውጊያ በዩክሬን ጦርነት ሁለቱም ሀገራት ከባድ ኪሰራ ያስተናገዱበት ውጊያ ሆኖ ተመዝግቧል ይበ እንዲ እንዳለ ወደ ዩክሬን የሚጎርፈ የጦር መሳሪያ እንደሚቀጥል ገልጸዋል የአሜሪካው ፕሬዝዳንት ጆይ ባይደን እና የብሪታንያው አቻቸው ጠቅላይ ሚኒስትር ሪሺ ስናክ ለዩክሬን የማይና ወጥ ድጋፋቸውን እንደሚቀጥሉ አስታውቀዋል መሪዎቹ ሐሙስ በዋሽንግተን ዲሲ በተገናኙበት ጊዜ የሞስኮን ጭካኔ የተሞላበት ጥቃት በጋራ አውግዘዋል ተብሏል ጆይ ባይደን በአስተላለፉት መልእክት አሜሪካ ዩክሬን በሩሲያ ላይ እድል እስክታገኝ ድረስ የሚያስፈልጋት የገንዘብና የመሳሪያ ድጋፍ እንደምትሰጥ ገልጸዋል ነገር ግን አንዳንድ የአሜሪካ ባለስልጣናት በተለይም የሪፐብሊካን ሴናተሮች ቀጣይነት በሚኖረው በዩክሬን ድጋፍ ጠንካራ ተቃውሞ በማሰማት ላይ ይገኛሉ ተብሏል ይህም ለባይድን አሳደር ፈታኝ ሊሆንበት እንደሚችል ተገልጿዋል በሌላ መረጃም ዜሌንስኪ እንደገለጹት ሩሲያውያን በጎርፍ በተጥለቀለቁ አካባቢዎች ሳይቀር ጥቃት እየሰነዘሩ ይገኛል የዩክሬኑ ፕሬዚደንት ቮልዲም ዘሌንስኪ ሐሙስ ዕለት ምሽት ላይ ባደረጉት ንግግር ላይ የሩሲያ ኃይሎች የኬሰንን አካባቢዎች ጨምሮ በጎርፍ በተጥለቀለቁ አካባቢዎች ላይ ጥቃት እየሰነዘሩ እንዳሉ ገልጸዋል ቀደም ሲል በአሸባሪዎች የጎርፍ አደጋ የተጥለቀለቁትን የኬሰንን እና የአካባቢውን ማኅበረሰብ የሩሲያ ኃይሎች ማጥቃት ቀጥለዋል ብለዋል አለም ላይ አሸባሪዎች ፈጽሞ ያላደረጉትን የክፋት ድርጊት የሩሲያ ኃይሎች እያደረጉት ይገኛል ብለዋል ዘለንስኪ ቀደም ሲል የዩክሬን ባለስልጣናት በደቡባዊ ዩክሬን ክልል የሚቆጥሩ ሰዎች በግድቡ መፍረስ ምክንያት ከጎርፍ ሲሸሹ ቢያንስ ዘጠኝ ሰዎች እንደቆሰሉ ገልጸዋል የዩክሬን የውስጥ ጉዳይ ሚኒስትር እንደገለጸው ቢያንስ 2339 ሰዎች አካባቢውን ለቀው ወጥተዋል ዘለንስኪ የመንግስትና የአካባቢ ባለስልጣን በተቻላቸው መጠን ብዙ ሰዎችን ለማዳን የዓለም አቋረጥ እየሰሩ መሆኑን ገልጸዋል በሌላ መረጃ የሩሲያ የአየር መከላከያዎች በቤልጎር ክልል ላይ ጥቃት ሊሰነዝሩ የነበሩ የዩክሬን ድሮኖችን ማውደማቸውን አስተዳዳሪው ገልጸዋል የአየር መከላከያ ስርዓታችን በቤልጎርድ ላይ ተንቀሳቅሶ ነበር ወደ ከተማ ሲቀርቡ ሁለት የአየር ኢላማዎችን በቁጥጥር ስር አዋሉ ብለዋል አስተዳዳሪው ቫያሽ ለአፍግላ አድጎፋ ሙስ በቴግራም ፖስት ላይ እንዲህ ብለዋል በአሁን ወቅት የማቾች ዘገባ የለም አደጋው በአንድ የግል ቤትና የመኪና ጣሪያ ላይ ጉዳት አደረሰ ብለዋል ምላሽ ሰጡ ቡድኖች ከቤት ወደ ቤት እየሄዱ ጥበቃ እያደረጉ መሆኑን ገልጸዋለም ሩሲያ ከቅርብ ወራት ወዲህ በዩክሬን ላይ የጀመረችው ጦርነት ያስከተለው ውጤት ከጊዜ ወደ ጊዜ እየጨመረ መምጣቱን ተመልክታለች ሲል ሲንን ዘግቧል ቤልጎር ክልል በተከታታይ የድሮን ጥቃት ተሰንዝሮበታለም ባለፈው ሳምንት መጥነ ሰፊ የጦር መትሬስ ጥቃት ተፈጽሞ በአካባቢው አራት ሰዎች ላይ ጉዳት ደርሰዋል በሼፕኪኖ መንደር በደረሰ ጥቃት ስምንት የአፓርታማ ህንሳዎች አራት ቤቶች አንድ ትምህርት ቤትና ሁለት የአስተዳደር ህንፃዎች ጉዳት ደርሶባቸዋል ተብሏል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ